ዛሬ እግዚአብሔር አምላክ የሚናገረኝ ወይም እንድናገር ለናንተ የላከኝ ቃል አለ። ህዝቤ በሚታየው የጋሃዱ ዓለም ጨለማ ማግኘት ሲያቀተው በህልሙ የዘራበትን በህልሙ ያበቀለውን ያንን መንፈስ ዓለም የተደረገውን የጨለማ ስር ዛሬ ከላያችሁ ላይ ይነቅለዋል። አሜን። እስኪ አንድ ሰው ጮሆ የህልም ዓለም ይበል። እስቲ ርዕስ አርጋችሁ ማያስ ትችላላችሁ ይሄንን የህልም ዓለም የሚለው የህልም ዓለም። ስንቶቻችሁ ህልም አልማችሁ ታውቃላችሁ? ማንኛውንም ህልም እጆች ማየት ፈልግ የሚያክሰው ህልም አይቶ የሚያክሰው ኦኬ። አልሞስት 100% ሊባል በሚችል ደረጃ ሁላችሁም ህልም አይታችኋል። አሜን ነው? እስኪ አንድ ሰው አሜን ይበል። አሜን። ህልም አይቶ የማያክሰው ስል ህልም አይቶ የማያክሰው ይል አሁን ዛሬ እምናገረው ነገር ልክ እንደገባችሁ አንዳንዶቹ አስመልሶ እያስታወከ የሚወጣ ነገር አለ። አንዳንዶቹ እያስጮኸ የሚወጣ ነገር አለ። አንዳንዶቹ እየለፈለፈ የሚወጣ ነገር አለ። ዛሬ የጨለማ ምስጢር ሊጋለጥ ነው። አሜን የሚል ሰው አንድ ሰው አሜን አላለም? ይው ይመታ የሚል ሰው ዛሬ በሉ ጮሁና፣ የተደበቀው በሉ ይጋለጣል። አይሰማም? ዛሬ በሉ የተሰወረው ይጋለጣል በሉ። የማይታወቅ የተሰወረ የማይጋለጥ የተሸፈነ የለም። በእግዚአብሔር ፊት ሁሉ ነገር ራቁቱን ነው። ዛሬ የእግዚአብሔር መንፈስ መጥቷል። ይኸው በንስራይን ነው የሚታየው። ያንተ ችግር መርዙ ዛሬ እግዚአብሔር አምላክ ከመሃል ያወጣዋል። አሜን አሜን። ኢየሱስ ይባረክ። ስለ ህልም ልናገር። ኢየሱስ የተባረከ ይሁን። ስንት አይነት ህልም አለ ካላችሁ 3 አይነት የህልም አይነቶች አሉ። የመጀመሪያው ህልም ከእግዚአብሔር ዘንድ የሚመጣ ህልም ነው፣ ወይም ከብርሃኑ ዓለም ወይም ከመንፈሳዊ ዓለም የሚመጣ ህልም ነው። ሁለተኛው ከጨለማው ዓለም የሚመጣ ህልም ነው፣ ወይም ከአጋንንቱ ከእርኩሰቱ ዓለም የሚመጣ ህልም ነው። ሶስተኛው በስጋ በዚህ ፍጥረት ዓለም ሰውየው ራሱ ስለሆነው ነገር የሚያየው ህልም ነው፣ ወይም የስጋ ህልም ነው። ሶስት አነታ ሁለቱ በመንፈስ ዓለም የሚጠቀሱ ወይም የሚታዩ ከብርሃኑ ወይም ከጨለማው የሆኑ ናቸው። አንደኛው ግን በዚሁ ፍጥረት ዓለም የሚታየው ህልም ነው። እዚህ ውስጥ ሶስተኛውን የህልም አይነት ወይም በስጋ የሚታየውን የህልም አይነት መክብብ ምዕራፍ 5 ቁጥር 3 ላይ ህልም ከስራ ብዛት ይታያልና ይላል የእግዚአብሔር ቃል ሲናገር። ማለት ሰውየው ቀኑን ሙሉ ሲሰራ የነበረውን ደግሞ ማታ ምን ያደርገዋል? ሪ ያደርገዋል፣ ያየዋል። አንዳንድ ብላቴኖች ወይም አንዳንድ ልጆች ቀን ሲያወሩ የዋሉትን መኝታ ላይ ምን ሲለፈልፉ ሲያወሩ ትሰማላችሁ አይደለም? አንዳንድ ሰው ደግሞ ቀን ያለውን ነገር መልሶ ትልቅም ከሆነ በኋላ ይለዋል። ቀን የሰራውን ነገር መልሶ ሌሊት ላይ ሲናገረው ሲያዩት አላችሁ። ይሄኛው የስጋ ህልም ነው። በሰውየው ላይ የሚጨምረውም የሚቀንሰውም ነገር የለም። አንዳንድ ቤተሰቦች ይደነግጣሉ። ልጆቻቸው ቀኑን ሲጫወቱ የነበሩን ደግሞም ሲያዩ ምንም አያረጋቸውም። ይሄ የፍጥረት ዓለም ህልም ነው። ምንም በህይወታቸው ላይ የሚጨምረውም የሚቀንሰውም ነገር የለም። ሰው ቀን የዋለውን ደግሞ ነው ያየው። ከኔ ጋር ናችሁ? እኔ ዛሬ የማስተምረው ዋነኛውን ህልም ነው። ዋነኛው ህልም ላስተምረው ያልኩት ህልም እግዚአብሔር አምላክ ይነቀላል ብሎ የነገረኝ የህልም አይነት የጨለመው ዓለም ህልም ነው። እሱን ከመናገር ያለም በፊት በህልሙ ዓለም እግዚአብሔር እንዴት እንደሚሰራ ጥቂት ነገር ልነግራችሁ ፈልጋለሁ። እግዚአብሔር አምላክ ህልም ያሳያል። ከብርሃኑ ዓለም ሊመጣ ያለውን ሊናገር የሚፈልገውን ለሰዎች ይናገራል። ህልም በረከት ነው። ከብርሃኑ ዓለም ወይም ከእግዚአብሔር የሚመጣ ህልም ከሆነ
ይሄ ህልም አይነት አንዳንድ ጊዜ እግዚአብሔር ራሱ ዳይሬክት ያወራሻል። ሰው እንደሚያወራ ያወራል። መጽሐፍ ቅዱስ እንደዚህ ያወራቸው ብዙ ሰዎች ስላሉ። አንዳንድ ጊዜ ደግሞ እግዚአብሔር መልአኩን ይልክና የእግዚአብሔር መልአክቶች አንቺን ያወራሉ፣ አንተን ያወራሉ። አንዳንድ ጊዜ ደግሞ መላእክቶችም አያወሩም እግዚአብሔርም አያወራህም። ነገር ግን ከብርሃኑ ዓለም ከእግዚአብሔር የሆነውን ነገር እግዚአብሔር በሆነ ፍጥረታዊ ዓለም ላይ ባለ ምሳሌ አድርጎ ላንተ ይናገራል። ሶስቱንም ትንሽ ትንሽ አርጌ ልነገር ፈልጋለሁ፣ ያኛው እንዲገባችሁ ለማድረግ። ክብር ለጌታ ለኢየሱስ ይሁን። አጠገባችሁ ያለውን ሰው እየሰማህ ነው ወይ በሉት። እዚህ ነው ያለው በሉት። እዚህ ካለህ በሉት። ዛሬ አንድ አዲስ ነገር ተቀብለህ ትሄዳለህ በሉት። ኢየሱስ ይባረክ። ዘፍጥረት ምዕራፍ 20 ቁጥር 3 ላይ እግዚአብሔር አምላክ ለአቤሜሌክ በቀጥታ እንደዚህ አወራው። አቤሜሌክ ከእግዚአብሔር እንደሆነ ወይም እግዚአብሔርን የሚያመልክ እንደሆነ አልተጠቀሰም። ነገር ግን የጌራራ ምድር ንጉስ ነበረ። አቤሜሌክ የጌራራ ምድር ንጉስ ነበረ። ንጉስ ስለነበረ የአብርሃምን ሚስት ሳራን ወሰደበት ይላል። ምክንያቱም አብርሃም ሚስቱን ሳራን እህቴ ናት ብሎ ተናግሮ ነበርና አቤሜሌክ ወሰዳት። አብርሃም ሚስቱን እህቴ ነው ያለበት ዋነኛ ምክንያት የጌራራ ምድር ሰዎች በጣም መጥፎች ናቸው፣ ሰውን ያለ ምክንያትም የሚገሉ ናቸው፣ ይገሉኛል ብሎ ስለፈራ የገዛ ሚስቱን እህቴ ናት አለ። እህቱ ከሆነች ዘንድ አለና ደግሞ የጌራራው ንጉሥ አቤሜሌክ ሚስቱን ወሰደበት። እግዚአብሔር ግን ወደ አቤሜሌክ ወደ ንጉሡ በቀጥታ መጥቶ አወራው። በምኑ? እስቲ በህልሙ በሉ። እግዚአብሔር ቃል ዘፍጥረት ምዕራፍ 20 ቁጥር 3 ላይ እንደዚህ ብሎ ይላል፣ እግዚአብሔርም ሌሊት በህልም እስቲ በህልም በሉ ወደ አቤሜሌክ መጣ፣ እንዲህም አለው፣ እነሆ አንተ ስለወሰድካ ሴት ሙት ነህ፣ እርሷም ባለባል ናትና የሰውየውን ሚስት መልስ የሚል ድምፅ እግዚአብሔር አምላክ ራሱ ነው። መጽሐፉ ሲናገር እግዚአብሔርም በሌሊት ለጌራራው ንጉሥ ለአቤሜሌክ በህልም ተናገረው ይላል። ማን ተናገረው? እግዚአብሔር ተናገረው። እግዚአብሔር በህልም ዳይሬክት የሚያወራቸው ሰዎች አሉ። እግዚአብሔር ለራሱ ዓላማ በወደደው መልኩ ህልም እንደዚህ የሚያልሙ ሰዎች አሉ። እግዚአብሔር በህልም ይገለጣል። ሁለተኛው እግዚአብሔር አምላክ በህልም በመላእኮቹ ይናገራል። የእግዚአብሔር መላእኮች በህልም ይገለጣሉ። አንድ ሰው እጆቹን ያንሳ። የእግዚአብሔር መንፈስ ኦ ማይ ጋድ ኦ ማይ እግዚአብሔር በኢየሱስ ክርስቶስም በህልም ያወራችሁ። በኢየሱስ ክርስቶስም አይኖቻችሁ ለህልም ይከፈቱ። የምታመልኩት አምላክ በሌሊት የሚሆነውን ነገር ያስታውቃችሁ። በኢየሱስም በዚህ ህልም በረከት ባረኳችሁ። የእግዚአብሔር መልአክ ዘፍጥረት ምዕራፍ 31 ቁጥር 11 ላይ የእግዚአብሔርም መልአክ በህልም እስቲ በህልም በሉ በህልም የእግዚአብሔርን መልአክ በህልም ያዕቆብ ሆይ አለኝ፣ እኔም እነሆኝ አልኩት ይላል። ማን ነው? የእግዚአብሔር መልአክ። የእግዚአብሔር መልአክ he can appear to your dream አሜን። በህልማችሁ ይመጣል፣ ያወራሻል። ያዕቆብ ሆይ አለኝ፣ እኔም ደግሞ እነሆኝ አልኩት አለ። በጌታ በኢየሱስ ክርስቶስም የእግዚአብሔር መልአክ በህልም ይገለጥላችሁ። ይሄን በረከት እንዴት እንደሚገባው አላቅም። እኔ ያ ጋንጩር ያ ሰላቢ ያ ከቤተሰብ ከጎረቤት ከዘር ማንዘር የሚመጣው ይገለጥልህ አላልኩ። ብዙ ሰው የአጋንንት ህልምን የሚያውቀው የእግዚአብሔርን ህልም አያውቅም። በኢየሱስ ክርስቶስም ከዛሬ ጀምሮ ይሄ መንፈስ ይመታል። የእግዚአብሔር መልአክ በኢየሱስም በህልማችሁ ይገለጣል። በጌታ በኢየሱስም በህልም እግዚአብሔር አምላክ ይናገራችሁ። በጌታ በኢየሱስም የእግዚአብሔር መልአክ በህልም ይገለጥልሽ። አሜን ብለሽ ውሰጂ እባክሽ። በኢየሱስ ስም አሜን በይ። ይህንን ሲያደርግ እግዚአብሔር አንተ ወይም አንቺ ብሎ አይለይም። ነገር ግን ከእግዚአብሔር ጋር ያላችሁ ጥምረት ወይም ከእግዚአብሔር ጋር ያላችሁ ሪሌሽንሺፕ ይወስነዋል። እግዚአብሔር አምላክ ወይ ራሱ ወይ የእግዚአብሔር መልአክ መጥቶ በኢየሱስ ስም አንድን ሰው ያወራዋል። አሁን ያ ሰው እኔ ነኝ የሚል ሰው ብድግ ብሎ አሜን ብሎ ይውሰድ። በኢየሱስ ስም የእግዚአብሔር መልአክ ያናግራቸዋል። ሰው ሊያወራችሁ ሰው ሊያናግራችሁ ፈቃደኛ ባልሆነበት፣ ሰው ሊያያችሁ ሰው ሊጎበኛችሁ ፈቃደኛ ባልሆነበት፣ ወይም ሊቀርባችሁ ሊረዳችሁ ፈቃደኛ ባልሆነበት በዛች ሰዓት እግዚአብሔር መልአኩን በቤትሽ ትክክል ይልካል። እግዚአብሔር መልአኩን ልኮ ያወራሻል። አሜን።
እግዚአብሔር ያለ መፍትሄ አይመጣምና እግዚአብሔር ከተገለጠ መልአክ በህልምሽ ከተገለጠ አረፍሻሜን በኢየሱስ ክርስቶስ ማይኖቻችሁ ለዚህ ከፈት May the Lord open your eyes in your dream hallelujah በኢየሱስም በህልማችሁ አይኖቻችሁን ይከፈተው አንድ ሰው ጮሆ ይሁንብኝ ይበልባካ አያያያያ ይሄ በረከት ለኔ ነው የሚል ሰው አለ እዚህ ውስጥ ደስ ያለው ሰው አለ ደስ ያለው ሰው ደስ ያለው ሰው ክብር ለጌታ ለኢየሱስ ክርስቶስ ይሁን ደስ ያለው ሰው ደስ ያለው ሰው ደስ ያለው ሰው አሜን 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 ኢየሱስ ይባረክ ኢየሱስ ክርስቶስ ይባረክ ቁጭ በሉ አንዳንድ ጊዜ ደግሞ እግዚአብሔር አምላክ ራሱን ማያወራህም እግዚአብሔር አምላክ መልአኩን ልኮ ማያወራህም ነገር ግን ከእግዚአብሔር የሆነ ህልም ግን ታያለህ ዮሴፍ ከእግዚአብሔር የሆነውን ህልም ስለ ሹመቱ ስለሚመጣው አመት ወይም ከ30 አመት በኋላ አንድ ምድር ላይ ሄዶ ገዢ እንደሚሆን በወንድሞቹ ላይ ገዢ እንደሚሆን ቀለል ያለ ህልም አየ መጽሐፍ ቅዱስ ዘፍጥረት ምዕራፍ 37 ቁጥር 5 ላይ ሲናገር ዮሴፍም ህልምን አለመ እስቲ ህልምን አለመ በሉ እየሰማችሁ ነው ስለ ህልም ነው የምናገረው እስቲ ዮሴፍም ህልምን አለመ በሉ ዮሴፍም ህልምን አለመ ለወንድሞቹም ነገራቸው እነርሱም እንደገና በብዙ ጠሉት እርሱም አላቸው እኔ ያለምሁት ህልም ስሙ አለ እነሆ እኛ በርሻ መካከል ነዶ ስናስር ነበርና እነሆም የኔ ነዶ ቀጥ ብላ ቆመች የናንተ ነዶች በብዙ በዙሪያ ከበው እነሆ ለኔ ነዶ ሰገዱ ወንድሞቹም በእኛ ላይ ልትነክስ ነውን ወይስ ልትነክስ ይሆንን ወይስ ልትገዛ ይሆን ብልአሉት እንደገናም ስለ ህልሙና ስለ ነገሩ ይልቁን ጠሉት ይላል ግልጽ ህልም ነው አንዳንድ ተርጓሚ እስቲ ይሄንን ፍዳልን የሚባል ህልመኛ ሳይመጣ ህልም ፈጪ ሳይመጣ እስቲ ይሄንን ነገር ልናገረው የሚል ህልመኛ ሳይመጣ ህልሙ በራሱ ግልጽ የሆነ ህልም አለ ዮሴፍ ወንድሞች በቀላሉ የፈቱለት ነዶ ያሰርን ነበር ሁላችንም ነዶ ማለት የገበሬ ዘር ወይም ቤተሰቦች ስለሆነ ማይገባው አለዚህ ስለነዶ የለም ስንዴ ወይም ጤፍ ሲታጨድ አንድ ፍኝ ነው አንድ ፍኝ ታስ እሱ አንድ ነዶ ይባል ሁለት ነዶ እንደዚህ የታሰረ ክምር የሚደረገው ማለት ነው ከዛ እሱ በህልሙ ምን አየ የኔ ነዶ ቀጥ ብላ ስትቆም እናንተ ያሰራችሁት ነዶ ደግሞ ወደ እኔ ነዶ ስር ሲተኛ ወይም ሲሰግዳየው አላችሁ አገባል አንተ በእኛ ላይ ገዢ ልትሆን ነው ማለት ነው ወይም እኛ ለአንተ ልንሰግድ ነው ማለት ነው ብለው ከህልሙ የተነሳ ጣሉት ይላል በምኑ ነው ያየው በጌታ በኢየሱስም የሚሆነውን የሚገልጥ ህልም በኢየሱስም በህይወታችሁ ላይ ይገለጥ የበረከት አንተ ሰው ዘሎ አሜን ብለው ይሰድ በኢየሱስም ሊሆን ያለውን ነገር የሚያስታውቅ ግልጽ ህልም በኢየሱስም በመንፈሳችሁ ላይ ይምጣ በመኝታችሁ ላይ ይምጣ የህልም ቴክኖሎጂ ይገርመኛል መንግስት ማያቀው መንግስት ማይከለክለው ህግም የማይዘጋው ህግም ማይሰጠው ሰውም ማይሰጠው ሀብታም ባለጠጋም ማይሰጠው ነገር ግን እግዚአብሔር በቀጥታ ከሰማይ ማንንም የማይከለክለውን በረከት እጅሽ ላይ ሊያስቀምጥ ሲል በህልም ዓለም ላንቺ ይገልጥልሻል አሜን በህልም ዓለም ላንተ ይገልጥልሃል አሜን አትለኝም አሜን አሜን ኢየሱስ ክርስቶስ የተባረከው ዮሴፍ እግዚአብሔርም ሲያወራው አላየም መልአክም አላወራውም ነገር ግን የሚሆነውን ነገር በመንፈሱ በህልሙ ተመለከተ ዛሬ ይሄንን ቃል የሚሰማ ሰው እዚህ ውስጥ አለ ነገ ምንድነው ብሎ የሚሰማው ነገ ኢየሱስ የተባረከ ይሁን ሰባት አደገኛ የሆኑ ትልልቅ የሚያደርጉ ህልሞች አሉ ሌላ ጊዜ እናገራለሁ ርዕሴ አይደለም በህልሙ ንስር የሚያይ ሰው ካለ የሚሆን ነገር አለ በህልሙ ዘር የሚያይ ፍራፍሬ ዘር የሚያይ ከሆነ የሚያዩ ነገር አለ በህልሙ ሰባት ዋና ዋና ይሄን ሌላ ጊዜ አስተምራለሁ ይቀመጥ እኔ ዛሬ የሚሰበረውን ነው የምንሰብረው አንድ ሰው ጮሆ አሜን ይበል ህልም ህልም መንፈሳዊ ነው ህልም እግዚአብሔር አምላክ የሚጠቀምበት እግዚአብሔር አምላክ ዛሬ ይሄን እየተናገሩ አንዳንዶቻችሁ ውስጣችሁ ያለው የህልም ጽንስ ይንቀሳቀሳል ተኝታችሁ ስለሚመጣው ነገር ማየት ትጀምራላችሁ ተኝታችሁ ስለሚሆነው ነገር ማየት ትጀምራላችሁ ተኝታችሁ በእናንተ ህይወት ውስጥ ስለሚቀጥለው መልካም ነገር ማየት ትጀምራላችሁ እግዚአብሔር ጉዳዮችን በአይኖቻችሁ ከፍቶ ያሳያችኋል አንድ ሰው ጮሆ አሜን ይበል እግዚአብሔር ይባረክ እግዚአብሔር ይባረክ
ነገር ግን ወንድሞችና እህቶች በጣም የሚያስደንቅ ነገር ነግራቸዋለሁ። ይሄውም ደግሞ በእግዚአብሔር ቃል ላይ ከተነገሩት ሐሳቦች በላይ ልክ ለአብሜሌክ እንደተገለጠ ለአብርሃም ለይስሐቅ ለያዕቆብ እንደተገለጠ እግዚአብሔር በቀጥታ ሰለሞንንም አውርቶት ነበር። መጽሐፍ ቅዱስ በሁለተኛ ነገስት ወይም በአንደኛ ነገስት ምዕራፍ 3 ቁጥር 5 ላይ እግዚአብሔርም በገባዖን ለሰለሞን ምን አለለት? በህልም እስቲ በህልም በሉ። ስለምን እንደው እግዚአብሔር ያወራቸው ያለው? እግዚአብሔርም ለሰለሞን በገባዖን በህልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለው ይላል። እቺን ነገር ለመናገር እግዚአብሔር በህልሙ መጣ። እንደዚህ ነው ያለው፣ ምን ልስጥህ? ምን አለ አንድ ሰው እዚህ ጋር አሜን ብለኝ። እግዚአብሔር መጥቶ ያወራሻል፣ አሜን በይ። ምን ላርግልሽ የሚል ድምጽ ትሰማያለሽ፣ አሜን። ይሄ ለኔ በረከት ይሁን የሚል ሰው አለ? ሰው ይኸውልህ፣ ያላገባችሁ፣ የትዳር በር የተዘጋባችሁ፣ የእንጀራ በር የተዘጋባችሁ፣ ሰው ያረዳችሁ፣ ምን እንደምታደርጉ ግራ የገባችሁ እግዚአብሔር ለምርጫ እንደ ሜኑ በኢየሱስም በህልም ይገለጥላችሁ። ምን ላርግልህ? እንዴት ደስ የሚል ነገር ነው! አንድ ሰው እጆቹን አባ በሉ እባካችሁ፣ እባክህን በሉ፣ እኔን በሉ፣ ተናገረኝ። ሰለሞንን በገባዖን መጣና ልጄ ሰለሞን ሆይ ምን ላርግልህ አለው። ምን አይነት ጌታ ነው! ምን አይነት አባት ነው! ምን አይነት አምላክ ነው! እጆቻችሁን አንሱና አባ በሉ እባካችሁ፣ አባ በሉ፣ ተናገረኝ። ለኔ ለራሴ በሉ፣ በመኝታዬ ላይ ተናገረኝ። በኢየሱስም እግዚአብሔር ይናገራቸው። ያካቱ ፍራሺ ማካራ ባዲያማ የእግዚአብሔር ቃል ሲናገር ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። በመጨረሻው ዘመን ጎበዞች ራእያ ያሉ ሽማግሌዎች ህልምን ያልማሉ። one of the gift from heaven ህልም dream በኢየሱስም ተቀበሉ፣ አሜን። በኢየሱስም ተቀበሉ፣ አሜን። ተቀበሉ፣ በዚህ ጋር ተቀበሉ፣ በዚህ ጋር። ዛሬ አንድ ሰው አይኖቹ ለህልም ተከፍተዋል። አይኖቹ በህልም ተከፍተዋል ያለው እግዚአብሔር አምላክ ያዋራዋል። አንድ ሰው ይው እቺን ቀን ያዙ በጌታ በኢየሱስም። በፊታችን ባለው 10 ቀን ውስጥ አንድ አደገኛ ህልም ከእግዚአብሔር ታያላችሁ። የሚያምን አንድ ሰው አለ ወይ? አንድ አደገኛ ህልም ለሚያምን ሰው ነው የምናገረው፣ ጉዳይ ላለው ሰው ነው የምናገረው። በናዝረቱ ጌታ በኢየሱስም አይኖቻችሁ ተከፍቶ በዚህ 10 ቀን ውስጥ አንድ ሰው ህልምን ሲያልማየው ተቀበሉ በጌታ በኢየሱስም። አጠገባችሁ ያለውን ሰው ወንድሜ ሆኖልሃል፣ እህቴ ሆኖልሻል፣ ሆኗል፣ አይንሽ ተከፍቷል፣ አይን ተከፍቷል በሉት። ተከፍቷል፣ ተከፍቷል፣ ተከፍቷል። ውሰድ፣ ተከፍቷል። ውሰጂ፣ ተከፍቷል፣ ተከፍቷል። እህቴ ተከፍቷል። አሜን፣ አሜን፣ ተከፍቷል፣ አሜን። አንድ ሰው መልሱን ሲቀበል አያለው። አንድ ሰው መልሱን ሲቀበል አያለው። እግዚአብሔር አንድን ሰው ምን ላርግልህ ብሎ ይመጣል። አሁን እቺ 10 ቀን ይው ያዟት። አንድ አጀንዳ ያለው ሰው እግዚአብሔር ሆይ አንድ ብላችሁ ትተኛላችሁ። በአንደኛው ቀን የእግዚአብሔር ሰው የተናገረው ይሄ ቃል ነው። እግዚአብሔር ሆይ ሁለተኛ ቀን ብላችሁ ትተኛላችሁ። እግዚአብሔር ሆይ ይተለ ሶስተኛ ቀን ብላችሁ ትተኛ ብቻ ቀኑን በቆጠራችሁት በዚህ 10 ቀን ውስጥ አባቴ ኦ ማካለ may you eyes open በኢየሱስም አይኖቻችሁ ይከፈቱ። በኢየሱስም ይከፈቱ። እግዚአብሔር አምላክ አንድ ነገር ያደርጋል ዛሬ። አሜን፣ አሜን። እግዚአብሔር በህልም ይናገራል። እግዚአብሔር መልአኮቹን በህልም ይልካቸዋል። አሜን፣ አሜን። አንድ ሰው አሜን ይበል። እነ ዮሴፍ ህልም አለሙ፣ እነ ዳንኤል በነ ብልጣሶር በሚባለው በነ ናቡከደነጾር ህልም የታየውን ሲፈቱ ህልም እግዚአብሔር የሚናገርበት አንድ ትልቅ መንገድ ነው። ጌታ ኢየሱስ የተባረከ ይሁን። አሜን የሚል ሰው አለ እዚህ ውስጥ? ይሆናል የሚል ሰው አለ እዚህ ውስጥ? እጆቻችሁን አንሱ። ከዛሬ ጀምሮ ብሎ እግዚአብሔር አምላክ በህልም ይናገረኛል። ነገር ግን ብሎ
ከጥልቁ ዓለም ከጨለማው ዓለም ወደኔ የሚላከው ይፈርሳል። ኢየሱስ ይባረክ። ሲጀመረ በሉ ጀመረ በሉ እስቲ። አንድ ሰው ጀመረ ይበል እስቲ። ጀመረ በሉ እስቲ። አንድ ሰው ጀመረ ይበል። አጠገባቸው ያለውን ሰው ይሰማሃል ወይ በሉት። በዚህ ያለውን ይሰማሻል ወይ በሉት። ነገሩ እንደዚህ ነው። ዛሬ ይሰማቸዋል። ስንት አይነት ህልም አለ? አንዱ የምንድን ነው? የስጋ። ሁለተኛውስ? የጨለማ። ሶስተኛውስ? የእግዚአብሔር ህልም። የእግዚአብሔርን አየን። የስጋ ህልም ምንም ፍቺ አያስፈልገውም። እንደዚሁ ነው በቃ ቀን ያየሆን። መክብብ ምዕራፍ 5 ቁጥር 3 ህልም ከስራ ብዛት ይታያልና። አሜን። የሆነ ቢዚ የሆንክበት የወደድከው ነገር ደግመህ ታየዋለህ። እሱ የስጋ ነው። አሁን ልመጣ ነው። ሪማ ኮቫሪያማስ ሰይጣን በዚህ በገሃዱ ዓለም ውስጥ በአንድ ሟርተኛ፣ በአንድ ጠንቋይ ወይም በቤተሰብ እርግማን አንተን ማግኘት ሳያቀተው በቀጥታ የእሱ አማራጭ በህልም ዓለም ይመጣል። በህልም ሰይጣን ነው የሚመጣው። ብዙ ሰዎች ትዳራቸው ተበትነዋል። ብዙ ሰዎች እንጀራ አይወጣላቸውም። ብዙ ሰዎች ሆዳቸው ውስጥ ፖይዝን መርዝ ገብቶባቸዋል። ብዙ ሰዎች ከአጋንንት ዓለም ጋር ኪዳን አድርገዋል። ብዙ ሰዎች በላያቸው ላይ የማይድን ነቀርሳ ተጨምሯል። ብዙ ሰዎች የማያልፉት ችግር ውስጥ ገብተዋል። መቼ ነው ይሄ የተደረገው? የት አግኝቶኝ ስትል ህልም ላይ የት ስትል ሰባት ነገሮች ይነግራሉ ዛሬ። አንደኛ በህልምህ ስትሮጥ ነገር ግን እንዲህ ብዬ ርዕስ ሰጠሁት። የህልም ድካም፣ የህልም ድካም የሚያለ ተቀመጡ። ዛሬ ብጥስጥሱን ነው የሚያወጣው የአባቴ መንፈስ። የህልም ድካም ምንድን ነው? በህልምህ ዝም ብለህ ትሮጣለህ፣ ግን እግሮችህ ለመሮጥ አይችሉም። እስር ስር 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 ያለ እንደዚህ አይነት ህልም አይቶ የሚያቅሰው ስትሮጥ እግር አይሄድም። በቃ እንደዚህ የሚያሳድድ ሰው እያለ ወይ የሆነ ነገር እያለ የሚመስልህ ግን እግርህ የማይፈታ ህልም፣ እግርህን በጣም መፍታት የሚያቅታቸው ስንት ሰው አይቷል? እንደዚህ አይነት ህልም በጣም ብዙ ሰው። ጌታ ይባረክ። እናንተ ብቻ እኔም አይቻቃል። አይዟችሁ። ነገር ግን ዲስ ኢስ ፍሮም ዴቭል፣ ከአጋንንት ነው። ሰዎች እንዳይሳካላቸው ሲፈልግ ሰይጣን ስኬት የሚባል ነገር አንቺ ጋር እንዳይደርስ፣ ስኬት የሚባል ነገር እጅ ላይ እንዳይገባ በቢዝነስ በስራ እንዲሁም በትዳር እንዲሁም በተለያዩ ላንተ ወይም ላንቺ አስፈላጊ የሆኑ ስኬቶች እጅ ላይ እንዳይገባ ሲፈልግ አጋንንቱ ዓለም ላይ ጨለማ በህልም መጥቶ እግር ሲተሳሰር ያሳያል። ይህንን ካየህ ብድግ ብለህ ህልም ልም ካልክ አንተ ራስ እልም ትላል። ህልም ልም የሚባል ነገር የለ። ዲስ ኢዝ ፍሮም ዴቭል፣ ከአጋንንት ነው። ብድግ ብለህ ወዲያው ጦርነት መክፈት አለብህ። ሽባ አታረገኝም፣ ስኬቴን አትከለክልም። ይህንን አጀንዳ ጨለማ ዓለም ውስጥ የወሰንክ ያሴርክ የወሰንክ ያዘጋጀህ ወደ ፍጥረቱ ዓለም ከመምጣቱ በፊት እዛው የህልም ዓለም ላይ ሰበርኩ ትላለህ። እዛው ላይ ይሰበራል። ብዙ ሰዎች ያዩትን የጨለማ ህልም አያፈርሱትም። ስለዚህ ወደዚህ ፍጥረታዊ ዓለም ጎራ ይላል። ካላፈረስከው ይገለጣል። አጠገብ ያለውን ሰው የአጋንንቱን ህልም ካላፈረስከው ይገለጣል በሉት። እንዳየኸው እንደዛው ትሆናለህ በሉት። ሰምተኛል? አንዳንድ ሰው እንደዚህ ነው። ያየውን ነገር አያፈርስም። ላብሉ አልቦት ደንግጦ ተነስቶ ወይ እንኳን በህልም ሆነ እንኳን በህልም ሆነ። አንዳንዱ እንደዚህ የሚልም አይጠፋም። እንኳን በህልም ሆነ እንኳን ሳስበው በህልሜ ነው። አደጋ አይቶ ምን አይቶ ይላል። ከዛስ ልክ ነገሩ ሆኖ ሲያይ በህልሜ አይቼው ነበረ ነግሮኝ። እግዚአብሔር አለም የነገረ ሰይጣን አረገዋለሁ ብሎ። እግዚአብሔር መልካም አምላክ ነው። ጭንገፋ አያሳየም፣ በረከት እንጂ ከፍታ አያሳይ። ይሁን እግዚአብሔር አምላክ ከፍታ እንጂ ውርደት አያሳይ። ያየኸውን ይሄን ክፉ ህልም አንገሽግሾ በህልም ውስጥ ሁሉ ደንግጠህ በህልም ውስጥ ሁሉ ተንቀጥቅጠሽ ስትነሺ ልጄ ምንም አልሆነም፣ ስለ ልጄ ያየሁት እኔም ምንም አልሆንኩም፣ ላብም ያላበኝ በህልሜ ነው፣ ህልምልም ህልምልም ካልሽ
من هلم اللم كتكيت كان بوهلا زرنو منفس عالم لاي تاكدوا وده فترة عالم يمتال كمم تعطوا بفيتكن يزانو ساعات وقبشين تاسرين إهن النقر بهوتيل التارق يازقاجه أنت إركوس أنت قالين يالش الزوج اللم عالم لاي كافرشو نقروا أنت لاي آي متعام يسمال بزر سوغن زيوست آيتو چچ بلو تنجتوال كزاز يا يو نقر يهونا كزاز اكزابير بهلم بهلم عالتنا قرشم اكزابير يا يشو اغان انت يا سايشن زاري بهلم تقلتو اقرشن شبارغو اقرشن شبارغو يا ساي بفترة عالم لاي اندا يهون دزاو يمي ساكالت يمي ساكالات خونش راسشن بدم بيترداش زاري ناقرالو يكزابير اسات سيمتا قمدو كلايش ليود كان زاري ميفتو سوچالو زاري ميفتو سوچالو زاري ميفتو سوچالو زاري ميفتو سوچالو بغيتا بيسوس كريستوسم سكيت يميكلكل دل يميكلكل منفس زاري لهولت يسبرال يسبر يسبر ويس هلم اللم بلن نلفو بدق بلن ناي يسبر بلا تاريا يمن هلم اللم نو عين تكفتو كاي يبوالا هلم اللم يلم يسبرال عند سوچ او يسبرال يبل هلا تنيا سمون هلا تنيا بهلمو مقب سيبلا يمي ايسو هلم اللم وي مقب عندان دون دوم مني كوش بلو بيتا سبن تيلال أبيت أبيت قابل متانو يلال بك بو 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 أيهو ستبلا عدركاو ستبلا ستبلا بك ميمتانا غير منم ميمتانا غير يقول سيطان وده هود شوست أنت هود وست بشتا كريت مارك مفتر سيفلق مرز نغر ماس قبا سيفلق ويم دقامي باقال فلقو بمتاوك يا بفوتو بلبس أتو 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 سيادة يمش أرشاو نقر بهلم يمتا كزاس ست بلا يا سيال عندان دوچو يأيت سغا سيابلو سيبلا يأيو سوچان عندان دوچو اكزيابير ارميا رغون نقر سيابلا اتشو يأيالو بهلم كزاس ينسو يأيو تروار اللم بلو يالفوتان نو كزابوالا خودواني نفاتان خودوست مشكركر نقر يأيالو بزو سوچ زيالا ياتشو مسمار كهوداتشو يود اياتشو مسمار امسكوتر مسمار يس فوتو سيود اياتشو فوتو يبالنا مس فوتو هودوست يس انشا سيود اياتشو اباب سيود اياتشو اياتشو مسكرنا اياتشو اي اباب نفسي يالو انديت ايقب باي بسلال بهل مست بلاقا ايه تنست ما فرس اللب أتا كبير اللون سو أفرسة تاك اللو يبلوت أون لنقر بلوت ستبلا قاية إيج ألما ما أدنو بيسو السم تلال قلبت كود عندان دو مقب بچار لم كوشاشا وها ستتا ميال لك ستتا وياو قونو بهالمون كزاق زي جمرو وستو بزو سوچ يانجه كانسر يتلاييو بشتا يازاچو بهلم eating in a dream بهلم يمي بلو سوچ ناچ very dangerous attack نو ادگنيا تقات نو انساو جوچ ينستي بيسو سمننين جوچ قبواچو خود لا يارگو استي زاري بل بيسو سم كچلماو عالم تلكو بهلم بمقب لماچ انگف وده هودي يگبا يتينيوم تلكو زاري بيسو سم يقالت آل أمين تلال زاري مفتاتم يفلق سوال مفتاتم يفلق سو يقول لها چو هلم اكزيامير عملاك اكسس اندي عرقبتي عزقات جونو كأغان انتي هنا ماني يون هلم على قبل ما ميلسو چوك بلو على قبل ما ميلسو عندان دسو يمي هنا هنا هيتو
ሲሆን ካየ የእግዚአብሔር ነው ማለት ነው ይላል። ኖ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ተብሎ ተጽፏል። አሜን። እግዚአብሔር ካሳየ ራሱ እንድትጠነቀቅ የሚፈልገው ነገር ካለ በሌላ መልኩ በማስጠንቀቂያ ወደ አንተ ይመጣል። ወይም ብዙ ጊዜ ነገሮችን ዮሴፍ በመከራ ወይም መከራ ሳያይ ቀርቶ ነው እንዴ 30 ዓመት እንደሱ እስር ቤት ይገባል? ስለ እስር ቤት አይቷል ወይ? አላየም። በህልሙ ስለ እስር ቤት አላየም። እንደሚሸጥ ለግብጻውያን በገንዘብ እንደሚሸጥ በህልሙ አይቷል ወይ? ምንድነው ያየው? ከፍታውን ብቻ። እግዚአብሔር ከሆነ የሚያሳየ እንደዚህ ነው። ውስጡን አይነግርህም፣ ምትገባው ምትወርደውን አይነግርህም። ከፍታውን ያሳይህና ነገሩ እንደዚህ ነው ይሆናል ይላል። ይሄ ጋኔን መጥቶ ስትሰበር አደጋ ሲመጣብ ምናምን የሚያሳይ የጨለማ ነው። ከጻው ከጨለማ ዓለም ከመምጣቱ በፊት በኢየሱስ ክርስቶስም መስበር ትጀምራላችሁ። እስከዛሬ ያያችሁት ግን ዛሬ በእሳት ይቃጠላል። አሜን። ዛሬ ይቃጠላል የሚል ሰው አለ እዚህ ውስጥ? ይቃጠል በሉ ጮሁና። እየገባችሁ ነው? የገባው ሰው ታንክ ዩ። በህልሙ ባለፈው ከኖርዌይ ዙም ላይ እያገለገልኩ ወደ 12000 ሰዎች እያዩ ነበረ፣ በቨርቹዋል በዙም በቪዲዮ ላይ። ከዛ ውስጥ በህልሜ ትከሻዬ ላይ በጩቤ ስወጋ አየዋለች። ከዛ ጊዜ ጀምሮ ከትከሻዬ ጀምሮ በግራ በኩል ያመኛል። አጋንንት ነው የወጣላት። ላስት ያያችሁ ሰዎች እንዳላችሁ አላቅም። አጋንንት በህልም ስትወጋ ሲተኮስብህ ደም ሲፈስ ካየ ወይ ህልም ልም ካልክ ወሮ የምን ህልም ልም ነው? ራሱ ሲሆን ታየዋለ። አደጋ መንፈስ ነው። አደጋ ጣይ መንፈሶች ወደ አንተ ዲዛይን አርገዋል። ተነስተ ካላፈረስከ ይሆናል። እንደዚህ አይነት ነገር አይታችሁ እስከዛሬ በወጣችሁ ቁጥር አደጋ የሚያጋጥማችሁ እናንተ ያላችሁበትን ባጃጅ አሳዶ የሚመታባችሁ፣ እናንተ ያላችሁበትን መኪና አሳዶ የሚያጋጭ፣ በሄዳችሁበት ቦታ ዝም ብሎ መፈንከት፣ ዝም ብሎ መድማት፣ ዝም ብሎ መወጋት የሚያጋጥማችሁ ይሄ መንፈስ ነው። ዛሬ በኢየሱስ ስም ይገለበጣል። አሜን። ጆቻችሁን አንሱ። ያደጋ መንፈስ በሉ። ጮክ በሉና ያደጋ መንፈስ በሉ። ከላይ ላይ አሁን ይሰበራል። አንድ ሰው ነበረ፣ በህልሙ የሆነች ጥቁር እባብ መታ ነደፈችው። ደሙን ስትመጣየ ከዛ ላዩ ላይ ተጣብቃ ማላቀቅ አቅቶ ታየ። ያቺ እባብ ደሙን እየመጠጠች እያደገች ትልቅ ስትሆን አየ። በህልሙ ነው ያየው። ከዛ ነቃ። ከነቃ በኋላ ከጥቂት ጊዜ በኋላ 44000 በራሪ መናፍስት ነው የወጣለት። 44000 አጋንንት ገብቶበት ፈጽሞ እብድ ሆነ፣ አበደ። ሜዳ ለመዳ ሜድ ለሶስት ዓመት ያህል እብድ ነበር። ከሶስት ዓመት በኋላ ነው ጌታ የፈታው። ሰምታችኋል? በህልምሽ የምታየው ጥቃት ከእግዚአብሔር ሳይሆን ከአጋንንት ነው። ጥቃቶች ዛሬ በኢየሱስ ክርስቶስ ስም አንተን ለሆነ በሽታ፣ ለሆነ ድግምት፣ ለሆነ ነገር ያዘጋጁ የጨለማ መናፍስቶች በኢየሱስ ስም እሳት ይቃጠላሉ። አንድ ሰው ጮሆ ይቃጠሉ ይበል። ጮሁና የተቃጠሉ ይሁን ይበል። ዛሬ በሉ እስቲ ይቃጠላሉ። አሜን ነው ወይ? የሚያምን ሰው አሜን ይበል። በህልሙ ወንድ ጋር በህልሙ ሴት ጋር ሲተኛ የሚያይ ሰው ይሄ መንፈስ አደገኛ የባል መንፈስ ነው፣ ወይም የሚት ሚስት መንፈስ ነው። ከጨለማው ዓለም ጋር ያለ ኪዳን ነው። እንደዚህ አይነት ሰዎች ባል ቢያገቡ እንኳን ትዳራቸው ይፈርሳል። ሚስት ቢያገቡ እንኳን ትዳራቸው ይፈርሳል። ቢዝነስ፣ ካምፓኒ፣ ፋብሪካ፣ ገንዘብ ቢኖራቸው ከእጃቸው ላይ ቡን ብሎ አመድ ሆኖ ይጠፋል። ምንም ነገር ማፍራት አይችሉም። ለምን? መንፈሱ አደገኛ ነው። ፖይዝን ነው የሚያደርገው። አንዴ በህልም ላይ
ባል ሆኖ የተገለጠባቸው ሚስት ሆኖ የተገለጠባቸው እጮኝነት ላይ ትዳር መያዝ አይችሉም። ቢይዙ እንኳን ያ ትዳር ይፈርሳል። ብዙ ሰዎች ብዙ ባለ ትዳሮች አልጋ ላይ ይተዋል። ከዚህ ተነሳ መንፈሱ ከሷ ጋር እንዲተኛ አይፈልግም። ባሎችን ቆልፏል። ባሎች አንዳንድ ጊዜ ወንድነታቸው እንዲያዝ ያረጋል። ሚስቶች ብቻቸውን መተኛት እንዲመርጡ ያረጋል። መንፈሱ ነው ያገባል። በቃ ያ ቤት አደገኛ ነገር ውስጥ ነው የሆነው። እንደዚህ ገና የመጀመሪያ ቀን አይተሽ ህልምልም ብለሽ ወይ በህልሜ ነው ካልሽ እያስተካከለሽ ነው መውጫል። ለአስራ ምናምን አመት እንደዚህ የሚያደርጋት ሴት ነበረች። ከዛ በህልም ነበረ፣ አሁን ደግሞ እንዲህ ሲገባ ሁሉ ያያሉ ትላለች። እሷ ደግሞ የሆነ ሄሊኮፕተር የሚመስል መኪና ሄሊኮፕተር የሚመስል ይመጣል፣ በመስኮቴ ትክክል ይሆናል። አንዳንዴ ጀለቢያ ለብሶ እንደዚህ ሲገባ ያያሉ አለች። አንዳንድ ጊዜ ሁለት በርገር አስቀምጬ እንደውም አንዳንድ ጊዜ አንዱን በርገር አይኔ እያየ የሚበላ ያል ከዛ አካባቢ ወደ ፊዚካል ዓለም መገለጡ ልጀምሮ። እንደዚህ የጀመራችሁ ሰዎች ዛሬ ትፈታላችሁ። አሜን። ጆቻችሁን አንሱ። አጋንንት ባል በሉ፣ አጋንንት ሚስት በሉ፣ በመኝታ የሚገለጥ በሉ። ዛሬ አዛለው በኢየሱስ ስም ከላይ ላይ ይመታል። ሃሌሉያ። ለዚህ ግባት የሚሆነው ነገር ግን አንድ አለ። ሌላ የኤልዛቤል መንፈስ ነች። መንፈሱ ግን መጀመሪያ ወንድ ሆኖ ሴቶች ጋር ከመተኛቱ በፊት፣ ሴት ሆኖ ከወንዶች ጋር ከመተኛቱ በፊት ሌላ የምታዩት ህልም አለ። እሱም በህልም ስትዋኙ ያሳያል። ዋና ሲዋኝ ያየ ሰው ማን? ውሃው ሲገባ ያየ ሰው እስቲ ያሳዩ። አዎ፣ እጆቻችሁን አንሱ። ያያችሁትን አየን ነው ወዳችሁ አላያችሁ። ልይ ብሎ ያየ ሰው አለ እዚህ ውስጥ? ዋና ሲዋኝ እስቲ እንደው ዛሬ ማታ ያለው ብሎ የለም። መጽሐፍ ቅዱስ ኢሳይያስ ላይ ሲናገር በባህር ውስጥ የሚኖረውን ፈጣኑን እባብ ሌዋታንን ይላል። አንደር ወተር ስፒሪት ኦፍ ስኔክ ማሪን ስፒሪት፣ የውሃ ውስጥ መንፈስ አለ። ይሄ መንፈስ መጀመሪያ የሚጋብዘው ዋና ውሃ ውስጥ ያሳያል። ደግሞ አንድ አይደለም ዛሬም ያሳያል። ምንም ፐርፐዝ የለ። ደግሞ አንዳንድ ጊዜ ብዙ ሰዎችን ስጠይቅ ዝቅ ያለ ከተራራ ወርዶ ምናምን ያለ ትልቅ ሀይቅ ነው ሲዋኙ ያድራሉ። ኢኒሼሽን ነው፣ እያነሳሳ ነው። ከዛ በኋላ የውሃ ውስጥ በውሃ ውስጥ የሚሰራ ይሄ የእባብ መንፈስ ሰውየውን ይዘዋል። ወይ ባል ይሆነዋል፣ ባል ይሆናታል፣ ወይ ሚስት ይሆናታል። ሴትየዋ ኦር ሰውየው አደገኛ ነገር ውስጥ ገባ። ገንዘብህን እንደ ምስጥ ነው የሚበላው፣ ራቁትህን ነው የሚያደርገው። አንድ ሰው ብድግ ብሎ ዛሬ ይፈርሳል ይበል እስቲ። ጃና ጋባት ሪቮዲያማስ የህልሙ ዓለም ከባድ ነው። አጠገብ ያለውን ሰው እየሰማህ ነው ወይ በሉት። ዛሬ ነጻ ትወጣለህ በሉት። እጆቻችሁን አንሱ። አምላኬ ሆይ በሉ፣ በህልሜ ከተገለጠ ከማናቸውም የጨለማ ኃይል አሁን ነጻ አውጣኝ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።